ያስቆም ስለ ከመጀመሪያው ያ ስለ ብዙ ሰው የተቃወሙ ታዲዮስ ታንቱ ከመቀሌም ቀና የደርግን ስህተት ደገመው በጣም ብለህ ሰው ነው የዛን ጊዜ እኔ እንዳው ዳውት ነበር እንዴት ሊወጣ ስለ አንዳንድ ጊዜ ታምነዋል በቃ ሲደጋግምና እንዲህ ሆነን ሰው ጦርነት ገጥሞን በእኛ ላይ ተነስቶ የጥሞና ጊዜ ለመስጠት ጦርነቱ እንዲቆም ግን ሆን ተብሎ እንደተደረገ በየጊዜው በየደረጃው እየመጣ ነው ግን አሁን ወደ የአማራዎችን አንስተናል የቲፒኤልኤፍን ጉዳይ አንስተናል ለራሳቸው የማይሆኑ ለሀገራቸው የማይሆኑ ለህዝባቸው የማይሆኑ ለአመራራቸው የማይሆኑ ለኢትዮጵያ የማይሆኑም እነዚህ ሰዎች የአማራን ክልል ባዴንን አንስተናል ሎሌ ነበር አሁንም ሎሌ ነው አከርካሪ አጥንት የሌለው ይሄ እንደው አንዳንድ ጊዜ ኦክታፐስ እንኳን አጥንት የለም ግን ኦክታፐስ በጣም ክሌቨር ነው ይባላል ክሌቨር አንቋይ እኮ ነው ክሌቨር የሆነ እንስሳ ነው ይባላል በጣም ብልጥ ነው ግን እነዚህ ምን እንደምትላቸው የማይገባኝ ፍጥሮቶች ናቸው ስለ ራሳቸውን እያሞኙ የሚያቀሉ ግን አብይ እንደ ከብት እየነዳቸው ትላንትና ቲፒኤልኤፍ እንደ ከብት ስትነዳቸው ነበር አሁንም አብይ እንደ ከብት እየነዳቸው አብይ የሚሰራውን ነገር ገልጸው ማየት ካልቻሉ አብይን ማቆም ካልቻሉ እሺ አንድ ነገር ማወቅ ያለበት ቲፒኤልኤፍም አብይም ወደ ስልጣን የመጡት በአማራው ጉልበትና ኃይልና ደም ነው ይሄ መረሳት የለበትም አማራው እንደ ምርኩዝ ሆኖ ነው እነዚህ ሰዎች ስልጣን ላይ ያወጣቸው አማራው አሻፈረኝ ካለ የባዴን አመራር ሆነ ህዝቡ አሻፈረኝ ካለ እነዚህ ሰዎች በስልጣን ላይ የመቀመጥ አቅም የላቸው አማራውን በአንድ ሌሊት ከዳር እስከ ዳር በኢትዮጵያ ውስጥ ማስነሳት ትችላለህ አማራው የሌለበት ምድር ላይ የለም ኦኬ እዛ ደረጃ እንኳን ባንደርስ መምከር ነበረባቸው ይሄ ነገር መቆም አለባቸው ግን ከአማራ ካድሬዎች የምሰማው እኔ ሲኒየር ካድሬዎች ነው እኛ ሊበራል የሆነ አቋም መካከለኛውን አቋም ኤክስትሪም ያልሆነ ተስማምቶ የመኖርን ቀይሰን እሱን ያራመድን ነው ሌላው ህዝብ የሚጠላን በዚህ ምክንያት ነው እንዴ ሊበራል የሆነ አቋም ተስማምቶ የመኖር ከአብይ ጋር በፖሊሲ ደረጃ ተግባብቶ መኖር ማለት እኮ የወሎን ህዝብ ማስጨረስ ማለት አይደለም ሁሉ ልዩነት አለ መስመር መለስ 11ኛው ሰዓት ወይንም ደግሞ ቀይ መስመር የሚለው ነገር አለ ያን ቀይ መስመር ስታልፍ ማቆም አለበት የመቀሌን ጦርነት ማቆም ትክክል ነው ግን ወያኔን እየነዳህ ደሴ ድረስ ማምጣት ደግሞ ስህተት ነው ሲምፕል አዛ ውጫሌ እዛ ሲደርስ ነበር ጦርነቱ መቆም መታገድ የለበት አሁን አንድ ነገር አሁን መቼስ የመለስ ሳፖርተርም እንዳይሉን ማያውቅ አለባቸው እኔ መለስ ዜናዊ ሳፖርት መሆን ሳይሆን ሰው እንደው አይ ልክ ነህ ሰውየው ሲሞት አዎ ደብቀው ነበር አዎ እና መንግስት ስትሆን አንዳንዴ ከናይቪኝ የሆኑ ካራክተሮች አሉ ከናይቪኝ የሆኑ ካራክተሮች መንግስት ማሽነሪ ውስጥ አሉ እና የሚጫወቱት አንዳንድ ነገሮች አሉ ልክ እንደ አስማተኛ መጫወት ይፈልጋሉ የህዝብን ህልውና ለመስረቅ የሚፈልጉባቸው ነገሮች አሉና መለስ ከሞተ ወዲያ ፓትሪያርኩን ነው የገደሏቸው የመለስ አስክሬን ውጭ ያለ መጀመሪያ ህዝቡን ያስተማሩት ስፔሻሊ ማጆሪቲው 60% እና 70% የኦርቶዶክስ አማኝ ስለሆነ ትግሬዎቹም እንዳይደነግጡ ይመስላል እኚህ ሰውዬ ነው የተገደሉት ብዙዎቹ የተገደሉት ተገድለዋል ተብሎ ነው አቡነ ጳውሎስ የሚታመነው በራሱ በቲፒኤልኤፍ ሰዎች ነው የተገደሉት ነው የሚባለው ሰው ወለፈሳደን ደነገጠ በጭምጭምጥም የሚሰማው ነገር አለ አቦይ ስብሃት ራሱ እኮ ኢሳት ላይ ወጥቶ ነበር ስለመለስ መታመም ሲጠየቅ ሰምተው እንደሆነ ሲሳይ ጋር አገናን ጠይቆታል ደውሎ ሞቶ ይባላል ምናምን እሰያ አብርሃም እንኳን ሲቃይዞት ነበር ሲጠየቅ የደነገጡበት ሰዓት ላይ ሲደነግጡ እንዲህ አይነት ቲያትሪካል የሆኑ ነገሮች ይሰራሉ እኛን ቪክቲም ሆኑ ይባላል አቡነ ጳውሎስ የሞቱት ዋናው የመለስን ሞት ለመደበቅ ነው ወይም ለማለማመድ ነው
ህዝብን ለማለማመድ ነው ይባላል እና ብዙ እንዲህ አይነት ቲያትሮች ይሰራሉ ዩዥዋሊ አሜሪካኖችን አሁን በ9/11 ኮንስፓይረሲ ምናምን ስታይ የነበሩ የተሰሩ ነገሮች አሉ አሁን እዛ መሄድ አይደለም አሁን እቺን አገር ሊከፋፈሏት ነው የሚከፋፈሏት ማለት እነዚህ አሁን ገባ ያኮበኮቡት ኃይሎች እናንተ ስንጠራቸው የነበሩ ኃይሎች ስታተስ ኮውን ተጠቅሞ የሚረጋው አማራ አለ በደርግም ሰዓት በቲፒኤልኤፍም አሁንም ባለው በብልጽግና የሚበላው ሆድ ገደሉ ብለህ እንኳን የምትመድበው ያማራ ኤሊት ያማራ እናውቅልሃለን ያማራ ዝምተኛ የተሰበሰበበት ኃይል አለ whatever carved out አድርገው ቢሰጡት as long as ቢዝነሱ ስልጣኑ እስካልተነካ ድረስ የማይጮህ የማይለፈልፍ አማራ አለ ትግሬዎቹም አሁን as long as ኦሮሞዎቹ ግሬተር ኦሮሚያን እንፈጥራለን ብለው እስከሄዱ ድረስ they're not listed as the enemy of the states of Tigray ብለው አይደለም የሚቆጥሯቸው እነሱም እንደውም አጋሮቻችን ናቸው እናንተም ነፃውጡ እኛም ነፃውጡ የሚባባል ነገር ያለ ይመስላል ገባ ከነዚህ ጉጭም ካሉት ጋር ስትነጋገር የምትሰማው ምናምን the state of Ethiopia አብቅቶላታል ፈርሳለች ብለው ነው እና we're on the literally አሁን ያን carve up ያረጋን ነው አባይ ትግራይ ቱጋና ያለችው ምናምንና we can push as far as ሸዋ አፋፍ ላይ ሄደን አማራውን ዘርፈን ተንካሎን ወዲያ ያኔ ቁጭ ብለን ኔጎሺዬት እናደርጋለን የሚል አይነት እንትን ነው እነዚህም ይምጡ ምክንያቱም ያ ልጅ አንድ ጽሁፍ ልከል ነበር የተነበበም ጽሁፍ አለ ኦሮሞ ጀነራሎቹና ኮሎኔሎቹ እነዚህ አማራን ፋኖች ሲናገሯቸው የነበረ ነገር ራስሽ ጠብቂ ክልልሽን እኛንን ጠባቂሽ እያሏቸው ጥለዋቸው የሚወጡት ጀነራሎች አሉ መሳሪያ ለቲፒኤልኤፍ እየተው የሚወጡ ሰዎች አሉ እነዚህም የኦሮሞ ጀነራሎችና ምናምኖች ናቸው ተብለው የሚያሟቸው አሉ እነሱም as long as እቺን የቲፒኤልኤፍ ከርቮ አውጥቶ የሰጣቸውን ኦሮሚያ እስከተጠበቀች ድረስ ስታተስ ኮዋቸው እዛ ጋር የሚያበቃ ይመስላልና I think are they heading to actually እቺን የዩጎዝላቪያን ሲናሪዮ ለማምጣት ሶኮል በጠባቂነት ደቡብ ክፍልን ሶማሌን ምናምን ይዛ ኦሮሚያ እነዚህ ደግሞ ግማሽ ጎንደርን ይዘው of course ነፃ የሚያወጣት ደግሞ ኤርትራ ትኖራለች ኤርትራን ይዘው አዲሷን ትልቋን ትግራይ ለመፍጠር የተስማሙ ናቸው እና አብይ actually አብይ ራሱ ወያኔ ነው እያሉ የሚያሙት ሰዎች አሉ አንተ በዚህ ሁኔታ ላይ ወይ ተቃወመው ወይ እውነት ነው በለው ወይም ዳሰህ ቁጭ አድርገህ ነገር ምክንያቱም ሰው ይሄን እያሰበ ነው ያለው ጥሩ ነው ለምሳሌ ቲዮሬቲካሊ ፖሲብል ነው አሁን ሁለት ነገር እንወስድ ቲዮሬቲካሊ በጽንሰ ሐሳብ ደረጃ እንዲያውም ፖለቲኮ የሚለው አንድ የአሜሪካ መጽሔት አለ ኦንላይን ላይና በቅርቡ ያወጣው አንድ ሰው ያወጣው ዋርሩም ነው ዋርሩም ኦፒኒየን ነው የሚለው ምንድነው አረስቶ የሚለው Ethiopia is plunging into chaos it is time for the new Dayton peace process ነው የሚለው Dayton peace process ዩጎዝላቪያን የበታተኑበት peace process ነው ማሳየታቸው Opinion by Alex Rondos and Mark Medish Alex Rondos served until July 2021 as EU Special Representative to the Horn of Africa. Mark Medish served on the Dayton Peace Implementation Team and at the US Treasury and National Security Council in the Clinton administration. Ethiopia is plunging into chaos. It's time for a new Dayton peace process. Millions are starving. Atrocities abound. But there's still time to turn things around. If we act now, right now, Ethiopia stands on the brink of escalating civil war and state failure. Last week, fighting intensified dramatically, with Ethiopian forces striking hard against rebels from the Tigray province. Millions are starving, and time to avert a descent into chaos is running out. The plight of places like South Sudan and Afghanistan after years of US-led support should remind everyone of the limits of any outside nation's influence. But Addis Ababa is not Juba or Kabul. 2 years ago, Ethiopia was one of the emerging economic success stories of sub-Saharan Africa, which means there's a chance to turn things around. If we act now,
This is the moment to prepare for concerted international action to prevent further drift and to focus diplomacy on a comprehensive settlement for this nation of more than 110 million. Nothing less than a Dayton-style peace process with visible American and neighbor-led daily engagement will pull Ethiopia back from the brink. National security officials in the US, Europe and regional neighbors, who already have full inboxes, will need to pay urgent attention. Sanctions certainly provide leverage but may not be enough. Military intervention or occupation is not an option in a country twice the size of Afghanistan and which is already sliding into civil war. This crisis will require diplomacy and mediation on a scale not seen since the 1995 Dayton peace process to end the bloody war in Bosnia. Dayton was a model of how warring ethnic parties can be brought to the table through intense, coordinated diplomatic efforts on the part of honest brokers. It required steady engagement from the highest levels of the US government including the President, National Security Advisor, Secretary of State and a chief negotiator such as the late Ambassador Richard Holbrooke. The EU and other major powers played critical supporting roles. Ethiopia in 2021 is not the same as Bosnia in 1995, and a Dayton-style process would need to be adapted to local realities. But if the US and other partners do not step up urgently to promote a peaceful settlement and provide necessary support to Jeffrey Feltman, recently appointed US Special Envoy for the Horn of Africa, Ethiopia could disintegrate like Yugoslavia, with far more serious repercussions. This engagement is to the benefit of the US and all others involved. The US, Europe and our African allies and partners have clear security, economic and humanitarian interests in Ethiopia. The implications of state collapse would be devastating for the entire Horn of Africa and beyond. Ethiopia is at the strategic center of the Horn, surrounded by Sudan, South Sudan, Eritrea, Djibouti, Somaliland, Somalia and Kenya. Ethiopia's instability could affect maritime routes through the Red Sea, trigger refugee flows that would dwarf those of the last few years, and disrupt the fragile post-conflict transitions in Sudan and Somalia. Chaos would also be exploited by terrorist groups like Al-Shabaab and other Al-Qaeda affiliates that want to extend their grip on the region. This is no longer just an Ethiopian or East African problem. It will have a wider impact and require solutions and actions that unite all who care in Africa and beyond. The Ethiopian government's blockade of Tigray is turning that region into a 21st century ghetto. Late last year, Ethiopia restricted the flow of humanitarian assistance, in violation of international law, cutting off all banking, electricity and communications. Prime Minister Abiy Ahmed has unleashed a famine. He decides who starves and who doesn't. Inter-ethnic atrocities have been committed, primarily against the Tigrayans, but the Oromo, Amhara and other ethnic groups are also at grave risk. The cycle of vindictiveness, unprecedented in Ethiopia, has led some experienced African leaders to speak in private about echoes of Rwanda before the 1994 genocide. Tigray is at the heart of the highlands of Ethiopia, a country that expanded over the centuries to include an array of ethnic groups who speak dozens of different languages. In 1991, the Tigrayans defeated the ruling Soviet-backed Marxist regime through a prolonged guerrilla struggle, a victory which set them up to control politics in Ethiopia, often with a heavy hand. This changed in 2018 when massive popular protests propelled Abiy Ahmed, a non-Tigrayan, into the prime minister's seat. Abiy won the Nobel Peace Prize the following year for his efforts to achieve peace and international cooperation, and in particular for his decisive initiative to resolve the border conflicts with neighboring Eritrea. However, for 3 years, Abiy and the Tigrayan leadership have clashed over the role ethnic regions should play in governments of the country. Last November, those tensions escalated. Armed conflicts broke out between the government of Ethiopia headed and abetted by neighboring Eritrea, and under-resourced Tigray. Ethiopia now risks becoming a patchwork of violent struggles for self-determination. For the center to hold in Ethiopia there must be a deft balancing act of internal regional interests with sensitivities to group grievances. What's more, a united and stable Ethiopia has always been a provider of stability across the Horn of Africa region. If the drift toward civil war in Ethiopia is not stemmed, the consequences are predictable. Prime Minister Abiy's mass mobilization of forces from other ethnic regions against Tigray threatens to plunge the country into irreversible strife, with massive economic and humanitarian costs.
Each failing state tragedy is unique, but the world has seen variants of this nightmare before. Rwanda, Bosnia, Kosovo, Libya, Syria, Afghanistan, Myanmar. The bloodshed and cost of last weekend's offensive launched by the government against Tigrayan forces could begin to exhaust the parties, creating an opening for negotiation. This is the moment to prepare for concerted international action to prevent further chaos and to focus diplomacy on a comprehensive settlement. Secretary Antony Blinken's recent meeting in Washington with his European Union counterpart Josep Borrell, the African Union's High Representative for the Horn of Africa, former Nigerian President Olusegun Obasanjo, and Sudanese Prime Minister Abdallah Hamdok was a good start. It is the first time Africa, the US and EU have met at this level to chart a way forward on the Ethiopian crisis. And President Biden's Oval Office meeting with Kenyan President Uhuru Kenyatta on Thursday is important, with Kenya now presiding in the UN Security Council. This is a level of commitment that will be required for a Dayton-style process to gain traction and be successful. A future political settlement will need to be comprehensive. It should include lifting the blockade and immediate opening of humanitarian access to Tigray and other regions, the withdrawal of Eritrean troops and a commitment to non-intervention by neighboring powers, the release of political prisoners, negotiation of a new political balance for Ethiopia, with substantial regional autonomy and a fair system of fiscal federalism, and provision for an independent commission to investigate abuses of power. Washington's escalating hybrid warfare operations against Ethiopia may have cost the United States its strategic influence over the globally vital Red Sea-Suez Sea lanes. The US abandonment of Ethiopia has forced its government to seek allies and protection elsewhere, and Russia, China, and Turkey have rushed in to fill the power vacuum. The now open hostility of the Biden administration toward Ethiopia was rationalized as being supportive of Egypt's position as the United States' preferred partner in the region, controlling the Suez Canal. Washington also justifies its hostility on claims, widely discredited by the evidence, of Ethiopian human rights violations in its fight against the Tigray People's Liberation Front, TPLF, Marxist insurgency. But it was the TPLF that began the war, surging into the neighboring Ethiopian Amhara and Afar regions, creating millions of refugees. And despite US efforts to please Cairo, Beijing and Moscow have also improved their positions with the Egyptian government. As a result, the Ethiopian government, which had seen Washington as its preferred partner, was forced to reopen talks with China, which the government of Prime Minister Abiy Ahmed Ali had essentially rejected upon taking office in 2018. As well as with Russia and Turkey. Turkey had been regarded as a threat to Ethiopia until this point, given that it had been funding Islamist insurgents in Ethiopia in recent years. To improve its defense position, the Ethiopian National Defense Force has been acquiring significant numbers of unmanned aerial combat vehicles UCAVs, from China, Turkey, and Iran, and large amounts of weapons and ammunition from Russia, Belarus, and the United Arab Emirates. Russia has been moving Sukhoi Su-27S combat aircraft to the Ethiopian Air Force. The US move to support Egypt's long-standing rivalry with Ethiopia, a rivalry which hasn't been reciprocated, was based on fear that a strong and united Ethiopia could dominate the lower Red Sea and jeopardize maritime traffic coming into and from Egypt's Suez Canal. Egypt has also alleged that Ethiopia, the source of the Blue Nile, was restricting Nile water flow to Egypt. This was proven to be a false claim. 2. Although Egypt does face an increasing water shortage due to its growing population, Cairo, however, needs a scapegoat. China and Russia have been able to prove that they have real leverage in the region by resisting US attempts to have the UN Security Council authorize military intervention against Ethiopia. The US move was to help the TPLF and the equally violent, and avowedly genocidal, Oromo Liberation Front, OLF, to break up Ethiopia. Beijing and Moscow gained considerable gratitude in Addis Ababa, Ethiopia's capital city, by using their veto powers in the Security Council to delay or block Washington's plans, and Beijing already maintains a significant military base in Ethiopia's neighbor, Djibouti, and built the new Djibouti-Addis Ababa rail link. In mid-October, Washington escalated plans for economic sanctions against Ethiopia for refusing to allow US aid convoys to be routed through the Ethiopian capital to the TPLF. Addis Ababa quickly discovered that the US aid convoys were going merely to support the TPLF's military operations against both the Tigrayan population and other Ethiopians.
Hundreds of aid convoys were reaching the TPLF, but the trucks never returned to the capital. They were diverted to be used by the TPLF to aid its mobile warfare, now well entrenched in the Amhara and Afar regions. Far from being embattled, the TPLF has been engaging in large-scale, formal offensive military operations and creating what's genuinely a humanitarian crisis, with massive casualties and an estimated 2 million refugees. The World Heritage City of Lalibela, Ethiopia, in the Amhara region, has been occupied for several months by TPLF forces, who were trained and armed by the United States under the Obama administration. Long-serving UN officials in Ethiopia have complained that, with the US pressure, new UN officials have been shipped into the country and have been promoting the US TPLF line against the advice of the more experienced UN country team. Ethiopian government forces had, by the second week of October, begun an offensive against the TPLF, utilizing China's Winglong 2, CJ2, male, medium altitude, long endurance, UCAVs, which had been shipped in urgently from Chengdu, China, to the Harameda Air Base in Ethiopia, not far from the fighting in the Afar and Amhara regions. The CJ2S can carry 420 kilograms of ordnance, including precision weapons. Ethiopia has also acquired Turkish Bayraktar TB2 UCAVs, as well as Iranian UAVs. It doesn't appear as though the US escalation of political and economic warfare against Ethiopia will abate as long as the Biden administration's present State Department team is in place. State Department sources admit privately that they are using the same playbook against Ethiopia as they used during the Clinton administration against Serbia in the 1990s. But the United States was then strategically far stronger, and China, Russia, and Turkey were far weaker. ከዚህ በፊትም ጽፏል ቅድም ያነሳው ጥያቄ ላይ ነው እዚህ ጋር የሚመጣው ይሄ ብሬክ አፕ የማድረግ ነገር ሊኖር ይችላል በሁለቱም ቦታ ላይ የምንመለከተው የዳይተን ሶሉሽንም ብሎ ያመጣው ይሄም ሰውዬ ኢንዲኬት የሚያደርገው ይሄንን ነው ግን ይሄ ነገር ፕራክቲካሊ ይሆናል ወይ ተግባራዊ ይሆናል ወይ አንተ ያልከው ነገር አለ አሁን በምን አይነት መንገድ ፕራክቲካሊ ያደርጉታል ኢምፕሊኬሽኑ በጣም ሰፊ ነው አሁን ለምሳሌ ኢትዮጵያ 80 ብሔረሰቦች ያሉባት ሀገር ነች በትንሹ እንበል ትላልቆች ብሔረሰቦች አሉ አሁን ወደ ኦሮሞቹ ስንመለከት ታላቁን ኦሮሚያን እንገንጥለን እንያዝ በሚሉበት ሰዓት በኢትዮጵያ ሀብትና በኢትዮጵያ ህዝቦች የተገነባቸውን ታላቋን አዲስ አበባ ይዘው ነው የሚሄዱት ኦኬ እነዚህ ሰዎች 40 ሚሊዮን ብትላቸው ወደ 70 ሚሊዮን የኢትዮጵያ ህዝብ መብቱ ተነፈገ ማለት ነው በአዲስ አበባ ላይ መብት የለውም ማለት ነው ተነጠቀ ንብረቱን ማለት ነው ይሲ እነዚህ ሰዎች ዝም ይላቸዋል ነው አንደኛ ሁለተኛ የኦሮሚያ ግዛት ፍትሃዊ ባልሆነ መንገድ ነው በቲፒኤልኤፍ የተሰጠው እና ሌንጮ ለታ ናቸው እና ማናቸው የኦሮሞቹ ሲናገሩ ምን አግኝታቸዋል ሲባሉ በቲፒኤልኤፍ ዘመን አትሊስት ግዛት አግኝተናል ነው ያሉት ስለ የአማራ ግዛትን ቆርሰው የሶማሌ ግዛትን ቆርሰው የአፋርን ግዛት ቆርሰው የጋምቤላን ግዛት ቆርሰው የቤንሻንጉልን ግዛት ቆርሰው ኦሮሚያ ክልል ብለው ፈጥረዋል አርቲፊሻል የሆነ ነገር እንግዲህ እንደው ቲፒኤልኤፎች እውነቱ ለመናገር አሁን ለምንድነው የሚያንገበግባቸው ማለት ወልቃይት ለምንድነው የሚያንገበግባቸው ሌላው እኮ አልተንገበገበም እኮ ወርቃማ ቦታ እኮ የሰጡት ሰዎች ኢትዮጵያ ውስጥ ለኦሮሚያ የተሰጡት ሰዎች አልተንገበገቡም እኮ አዲስ አሬንጅመንት ሲመጣ ለምንድነው ራስን እስከ ማጥፋት ድረስ የሚከደው ገባ ራስን የቲፒኤልኤፎች ሚስ ካልኩሌሽን አለ የቲፒኤልኤፎች የነበረው ካልኩሌሽን ምንድነው እነሱ ሚሊተሪ ፓወሩን ከያዙ ኢኮኖሚክ ፓወሩን ከያዙ ፖለቲካል ፓወሩን ከያዙ ካልቸራል ዶሚኔሽን ሄጂሞኒ ከፈጠሩ ቢያንስ ለሚቀጥለው 50 አመት ስልጣን ላይ ቢቆዩ የነሱ አሰምሽን ነው ይሰራም ከቆዩ ኢትዮጵያን እነሱ በሚፈልጓት መንገድ ሊቀርጿት ይችላል ለምሳሌ በዚህ በወልቃይት በኩል አርገው ጎንደርና ጎጃም ጥግጥጉን ይዘው መተከልን መጠቅለልና አንድ ትልቅ ትግራይ የመፍጠር ለምሳሌ የመተከል አካባቢ ቤንሻንጉል ኮንስቲቲዩሽን ወሰናችን ትግራይ ነው ይላል አዋሳኝ እንግዲህ አስበው ጎጃምን ዘሎ ጎንደርን ዘሎ ትግራይ ነው ብሏል እና ቲፒኤልኤፎች የፖለቲካል ማቹሪቲ እንደሌላቸው መታቀው ከጅምሩ መታቀው እንዲህ አይነት
ቅጀት ውስጥ ሲገቡ ነው። እነሱ የራሳቸውን ጥቅም እስካተጠበቁ ድረስ የሌሎች ህዝቦች ጥቅምና የሚመጣው ኮንሲኩዌንስ ግድ የላቸው። አንዴ እዚህ ጋር ፖዝ ላድርግ። አሁን ባልከው ነገር ላይ ገባ። አሁን አማራን እንደዚህ አኮስሰው አማራ የሚባልን ህዝብ ከዛም በታች ያለውን ደቡብ ውስጥም ያለውን ጋምቤላ ውስጥም ያለውን መሬት ተቆርሶ ኦሮሚያ ለምትባል ስቴት ተሰጠ። እዛ ውስጥ በሚሊዮን የሚቆጠሩ እስከ 8 ሚሊዮን ነው የሚደርሱት እኮ ነው የሚባለው ይሄ አማራ የሚባለው ራሱ ያንን ጨፍልቆ እንዲይዝ አረጉት። ኦኬ ትግራይ ግን ኢሚዲየት ጠላቷ ራሱ ትግራይ ነው ገባ። ኢን ሴንስ ኤርትራ ነበረች። ኤርትራ በደከመችበት ሰዓት ኖርዝ ኮሪያ ኦፍ አፍሪካ እየተባለች ነጭ ባኮሰ ሰዓት እንኳን በስትራቴጂካሊ እንኳን ገብተው ያችን ሀገር ለመቆጣጠር አፐር ሃንድ በነበራቸው ጊዜ አላረጉትም። ቪዥነሪ ቢሆኑ ኖሮ አሁን አባይ ትግራይን መመስረት የሚፈልጉ ከሆነ መጀመሪያ የራሳቸውን ኢንትረስት እዛ ጋር ነበር ሴኩሪቲ ማድረግ የነበረባቸው። ለራሳቸው የባህር በር መስጠት ነበረባቸው። ግን ያው እነሱ ያኔ ሲያስተዳድረን የነበረው ኤርትራዊ ነው መለስ ዜናዊ እኮ ኤርትራዊ ነው ብሎ መናገር ጀምረዋል። ገባ ብዙ ቦታ ላይ ሰምቻቸዋለሁ። እሱ ነው ያስበላን። ከሞተ ወዲያ እንደውም ስሙን ሲያጠፉት የሰማሁት እሱን ነው መለስ ዜናዊ ነው እሱ ነው እንጂ ማድረግ እንችል ነበር እኮ ገብተን ነበር ምናምን። አሁን እንትና የዛን ጊዜ ገብተው በነበረበት ሰዓት ተመለሱ ተብለው ወደ ተመለሱ ያው ክፍፍሉም የመጣው ከዛ አንፃር ነው የሚል ነገር አለ። ኤግዛክትሊ ሃው ካም አሁን እዚህ ትግሬዎቹ ወደ አማራ ከመምጣት ይልቅ ለምንድን ነው ወደ ኤርትራ ያልሄዱት ነበር? ስለጠነከረባቸው ነው? you know what was it behind? እነዚህ ሰዎች ግሬተር ትግራይን ሊያቋቁሙ የሚችሉት የባህር በር ሲይዙ ነበር። አሁን ወደ ሱዳን ከመሄድ ወደ ምጽዋ መሄድ አይቻላቸው ነበር? የሚቀለው እሱ ነው የሚቀለው። ይኸውልህ በቲፒኤልኤፍ ብቻ አይደለም አንፎርቹኔትሊ አለመታደል ሆኖ የኢትዮጵያ ፖለቲሻኖች ማለት ነው ይሄ ሎንግ ተርም የሆነ በጣም ረጅም አርቀህ የማሰብ የፖለቲካ ቲንኪንግ የለም። በደርግም ማየት ትችላለህ፣ በኢሃፓ ማየት ትችላለህ፣ በመይሶን ማየት ትችላለህ፣ ከዛ በኋላ በቲፒኤልኤፍ ማየት ትችላለህ፣ ኢቭን በኦኤልኤፍ ማየት ትችላለህ። ይሄ ዘመን ተሻግሮ ዘመን ተሻግሮ የሚያስብ ቲንኪንግ የላቸው። ከራሳቸው ትውልድ ሌንጮ ለታ የሚያስበው እኔ ከሞትኩ በኋላ ሰርዶ አይብቀል አይነት ቲንኪንግ ነው። ቲፒኤልኤፍ የሚያስበው እንደዛ ነው። አየህ ቅድም ያልከው ነጥብ ትክክል ነው። ቲፒኤልኤፍ የነበረውን ጦርነት ኦፖርቹኒቲ ተጠቅመው ወደ አሰብን የተቆጣጠሩ እንኳን የባህር በር የመክፈት እድል ቢኖረው የተሻለ ፖለቲካል ስትራቴጂ ወስድ ነበር ማለት ነው። ኢቭን ስፕሊቱንም ሊያቆሙ ይችል ነበር ማለት ነው። ግን የሚመራው በአንድ ሰው ነው። አየህ የሚመራው አብሶሉት የሆነ በአንድ ሰው ስለነበረ ያ አንድ ሰው ያዘዛቸውን ነው የሚፈጽሙት። ያ አንድ ሰው ፓወር አለው፣ የሚያጠፋቸውን አጠፋ፣ እሱም ሲጠፋ ይዟቸው ጠፋ። ለዚህ ነው የሚጠሉት አሁን የገባኝ። ለዚህ ነው ገባ መለስ ዜናዊ እኮ ስሙም እኮ የለም አሁን እኮ ሳይኮ ስሙም የለም። አሁንም በአብይ ዘመቻ መለስ ዜናዊ እኮ ማለት ነበረባቸው። ሄደው እነዚህ አዳሃሪያን ዋይ ማነው ስሙን ያንን ፊውዳል ማነው ስሙን ዘመቻ ማነው ያሉት? ያዳሃሪ እኮ አስተሳሰብ እኮ ነው በእነሱ እኮ አንድ ፊውዳል አሉላ አባነጋ ብለው እኮ ነው ያሉት። ጀግናውን መለስ ዜናዊን 27 ዓመት ትልቅ ያረጋቸውን እንኳን ዘመቻ መለስ ዜናዊ አላሉም። ይሄ ከሃዲነትን ነው የሚያሳየው። ቱሚ ፍራንኮዲው ስትራቴጂስት ነበረ፣ አስቀምጧቸዋል፣ በበላይነት አስቀምጧቸዋል ትግሬዎቹን የሚባሉትን። ግን የሱ ትልቁ ችግሩ ምንድነው? እሱ የፈጠራቸውን ችግሮች ፈቶ አለመሄዱ አወሳስቦት ነው ሄደው። አየህ ህይወት ቀደመችው። እሱ የፈጠረው ችግር ለምሳሌ በትግራይና በአማራ ህዝብ መካከል የፈጠረው ችግር፣ በትግራይና በኤርትራ መካከል የፈጠረውን ችግር ፈቶት ሊሄድ አልቻለም። ያንን ፈቶ እኮ ትልቁ ነው እኮ አሁን እንግዲህ አብይን የሚያሙት እንግዲህ ኤርትራዊ ነው እያሉ ነው አሁን ኦሮሞዎቹ። ግን ትልቁን የፈታላቸው ይሄ አዲሱ ኤርትራዊ ኦሮሞ ኤርትራዊ ልበለው ነው። ኦሮሞ ያድጓል፣ አባቱ ኤርትራዊ ናቸው ያሉ ነው የሚያሙት እነዚህ ያሉት። አዎ ደግሞ ኤርትራዊ ነው። ኤርትራ ፈታላቸው እኮ አስታረቀላቸው እኮ
በትግርኛ እኮ ነው እኮ ተዛረብ ምናምን እያለ እኮ ሄዶ የትግራይ እናቶች ሄዶ ያስለቀሳቸው እነዚህ ቲፒኤልኤፎች ውሃ ማቅረብ አቅቷቸው ይኸውልህ ውሃ የለንም ተጠማን ፕሮጀክታችንን ስራልን እኮ ብለው እኮ ባይናችንና በጆሮአችን እኮ ሰምተናል እኮ ለአብይ ሲማጸኑት እናቶች ያንን ችግር እኮ ፈታላቸው ትልቁን ችግር አሁን ቅድም ያልከውን መለስ የተወሳሰበበትን እኮ ድንበሩን እኮ ሰበረው I don't know እንግዲህ ድንበሩን ሰበረው ወይ ድንበሩን አጠረው ነው የምትለው ስለ የባሰው ታጠረ እኮ ድንበሩ ታጠረ አንድ ሰሞን እኮ የመኪና ጉዞ ከመቀሌና አስመራ እኮ በሽ ሆኖ ነበር እናቶች ሁሉ ወደ አክሱም ጽዮን እየመጡ አክሱም ጽዮን ሲያከብሩ በቃ ውህደቱ በጣም ደስ የሚል ነበር ብዙም አልቆየ ከበሳምንት ነው ወርም ሳይቆይ ነገሩ ፈለዘ አሁንም ቢሆን ወደ አውሮፕላኖቹ ድብደባና ወደ አብይ ስንመጣ አሁን ይሄ የአብይ አምልኮ ይዞ ነው ልክ እንደ መለስ ገደል የሚከት እሺ የአብይ አምልኮ የመለስ አምልኮ ነበር የመንግስቱ አምልኮ ነበር one leader one country ምናምን ተብሎ የተነገረለት መንግስቱ በቅርቡ አብሮ ሲበሉ ሲጠጡ ሲያገሉ የነበሩትን ጀነራሎችና የሰፋ አባሎች እንኳን ሳይነግራቸው ሾልኮ ሄደ ዘረባቸው ዘመዶቹን እህቱን ምናምን መለስ ዜናዊም ያው ህይወት ስትቀድመው በእንደዛ አይነት ሁኔታ whichever reason እንዳለ ዘጫሉ ወደቁ አየ አሁንም ልክ የእንትናን ስትመጣ የአብይን ነገር ስትመጣ ይሄ ቅድም ያልናቸው ሚኒስትሮቹ yes ሚኒስተር ወደ ላይ yes ሚኒስተር ወደ ታች ደግሞ ኖ ህዝብ የሚሉ ሰዎች ናቸው ኖ ለህዝብ for yes ለፕራይም ሚኒስተር የሚሉ ይሄ ሁለት ወይ የሚሰሩ በአንድ በኩል ይሄ ልክ እንደ ኮምፒውተር ባለው 0 እና 1 አይደለም የሚሰሩ ወደ ላይ 1 ያሳያሉ ወደ ታች 0 ያሳዩባልና እንደ አብይ ይሄንን ጦርነቱን በእንደዚህ አይነት ሜስ ሲመራው ማለት ነው አሁን ለምሳሌ ቀደም ያመጣው ነገር አለ አሁን በሁለት ነገር መመልከት ፈልጋለሁ እዚህ ላይ ትንሽ አንዳንድ ጊዜ outside the box ማሰብ አለ ይሄ የአየር ድብደባ እውነት ቲፒኤልኤፍን ለመምታት ነው ወይንስ የውጭ ኃይልን ፕሮቮክ ለማድረግና የጦርነቱን አቅጣጫ ወደ ሌላ ለመውሰድ ነው አሁን ቀደም ሲናገሩ የነበረው ለመከፋፈል ኢትዮጵያን ኢንተርናሽናል ሪፕሬዘንቴሽን ባለበት ለመከፋፈል የተደረገ ኢንቪቴሽን ነው እኮ ሌሎች ያሉት አሁን ቀደም ያየናቸው ዶክመንቶች አሉ ሰው እንዲያይ የምንፈልገው ይሄንን ነው እዚህ ጋር ዳይተን ሶሉሽን ያመጣልሃል እዚህ ጋር ያለው ሁኔታ ያሳያልና really በአውሮፕላን መደብደብ አስፈላጊ ነበር ወይ መቀሌን በአሁኑ ሰዓት ሰው የሚያስበው አሁን ብዙ አክቲቪስቱ ምናምን ስተው ተደበደቡ እንደዚህ ያሉ አፈነ ምናምን ከመቀሌ እስከ ውጫሌም ሆነ እስከ ሌላ ቦታ በኤንትሬ ወታደርና መድፍ ሲያመላለስ የነበረን የታጠቀ ኃይል አንድ ቀን ሳትመታ ዛሬ ስትመታው ጥያቄ መጫር አለበት በሰው አይምሮ ውስጥ you have to think that way ለምንድን ነው ያስፈልገው አሜሪካኖች they can penetrate የአየር ኃይሉ እና ኮማንድ ኮንትሮል ፖስቱ penetrate ሊያደርጉት ይችላሉ እና ኢንፍሉዌንስ ሊያደርጉት ሄድና መታ ይለዋል ይሄን ሄዶ ሲመታ ይሄው ኢትዮጵያ ፈጽሞ በማይታረቅ ቅራኔ ውስጥ ነው ያሉት ነን ፍላይ ዞን ይሆናል ምናምን ይሄንን ነገር የዳይሰን ነው ምናምን ሶሉሽን መስጠት አለብን ብለው ሌጂቲማይዝ ለማድረግ የሚመጡበት መንገድ ነው እኔ የሰዎችን የሳዳም ሁሴን እንዴት ጎል እንደገባ በቃል እንትን ሳዳም ሁሴን ኩዌትን ከመውረሩ በፊት አሜሪካኖችን ነው ያማከረው ባንድራት ግብዣ ላይ አምባሳደሯን ኩዌትን በዚህ አይነት ነገር መጠቅለል እንፈልጋለን ሲል ምንድነው ያለችው አምባሳደሯ ይሄንን እኔ ከኩዌት የፖለቲካል ኢኮኖሚክ አድቫይዘር ቃል በቃል ስለሰማሁት ነው 100% የምናገረው በፊት ዝም ብዬ ነው የሰማሁት ከዛ በኋላ በስራ አጋጣሚ ያገኘሁትን ሰው እየጠየቁት እውነት አሜሪካኖች ሳዳምን ውረር ብለውታል ያልኩት ግን ያልከው ነገር ሚዲያም ላይ ቀርቦ ነበር ልክ ነህ ምን አለኝ ሰውየው ቃል በቃል ውረር አላሉትም ማለት ዲፕሎማቲክ ቋንቋ ነው የምትጠቀመው ምን አሉት የኩዌትና የሳድ የዚህ እናንተ ጉዳይ ኢንተርናል አፌር ነው
አሜሪካ በኢንተርናል አፌር ውስጥ አትገባም ማለት አየ ሊበሉት ነው ያሰቡት ሳዳም የሱን ኢጎ ያውቁታል ስለዚህ ምን ሰጡት ግሪን ላይት ሰጡት ማለት ነው ወይንም አምበር ላይት ሰጡት ማለት ነው ላፍ ሲያረግ ላፍ አረጉት ፖለቲካው ጨዋታ እንደዚህ ነው ማኑ ያስነኩህና አንተ ማኑ በነካው አንተኑ ይበሉሃል አየ ስራቅ አይሉህም ግን እንድትሰርቅ ያረጉሃል አይ ገንዘብ ይተውልሃል ለዛ እንዳላየ ሆን ብለው እኮ ነው ይተውልህና አንተ አላየኝም ብለህ ተወስዳለህ ሶ በካሜራ ያያል አንተ ባረከው ወንጀል ወሰድ አላልኩም ያው የሰው ነብር እንዲህ የጌሞች አሉ የስነ ልቦና ጌሞች አሉ አሁን አየር ኃይሉን ምታ ያለው ማን ነው really clarification አለው የተመቱትስ really ወታደራዊ significance አላቸው really you see መስፍን ኢንጂነሪንግን ትን ኮምፕሌክስ መቱት የሆነ ራዳር ቦታ መቱት አሁን ይሄ አይሮፕላን ሄደ ስትደበድብ within the view of international community ነው በየደቂቃው ነው ሪፖርት የሚደረገው ዛሬ አንደኛ መታች ሁለተኛ መታች ሶስተኛ መታች አራተኛ መታች ይባላልሃል ይሄንን ድብደባ ከዚህ ቀደም ለምን አላረከውም ነው ጥያቄው በሚሊዮን የሚቆጠር የነዳጅ ይሲ በጦርነት ህግ ምንድነው የምታረገው የመጀመሪያ ነገር ጠላትህ ነገሮችን እንዳይጠቀምበት ማጥፋት ነው ቲፒኤልኤፍ ነው አትሊስት ነዳጁን አፈር ቀላቅሎበት ውሃ ቀላቅሎበት መውጣት ሲገባው እኔ ወታደር አዛዥ እንደዛ ነው ማለት I wouldn't left behind it ምክንያቱም ነዳጁን ነገር ታንክ ነርሶበት እንደሚመጣበት አቃል ያንን ስትራቴጂክ የሆነ ነገር ሁሉ ጥለህለት ይወጣለትን መንግስት ዛሬ ባለቀበት ሰዓት አማር ኤው አሁን እዚህ ላይ አማራው አልበገር ብሎታል ይሄንን አንነሳሳት ምንም ሸፍጥ ቢኖር አማራው አልበገር ብሏል አሁን ሶ የሚቀጥለው ሌቭል ላይ መምጣት አለባቸው እነዚህ ሰዎች the next level ምንድነው አብይ ተነስቶ ማንን ይመታል ትግሬን ይመታል really አሁን ለምሳሌ የትሬኒንግ ካፑን መታናል የሞተ ሰው ቁጥር ግን አልሰማህም ወታደራዊ ትሬኒንግ ካምፕ ውስጥ ትሬን የሚያደርጉ ወታደሮች ልምምድ የሚወስዱ ወታደሮች አሉ ማለት ነው ባዶ ይው ወታደራዊ ካምፕ ውስጥ ኖረ ከሆነ ሁለት አይነት ነገር አለ የመሳሪያ ግምጃ ቤት መታስቀምጥበታል ወታደሮች የሚቀመጡበታል ወታደሮች ብዙ ሰው ነው የሚሞተው ይሄን ያህል በልምምድ ላይ ያሉ ሰዎች ሞቱ ብለህ ተናገራለህ ግን ወታደራዊ ማሰልጠኛ ነው ሞተ ወታደራዊ ማሰልጠኛ እኮ ሜዳ እኮ ነው ምንም ነገር የለም እኮ ባዶ ሜዳ እኮ ነው የስፖርት መስሪያ አለ የኢላማ መተኮሻ አለ በቃ ይሄ ነው ያለው ወታደራዊ ማሰልጠኛ ውስጥ እና የመሳሪያ ግምጃ ቤት ሊኖርህ ይችላል ወታደራዊ ማሰልጠኛ ምትመታ ከሆነ የሚሰለጠነውን ህዝብ ነው ምትመታው ለምንድነው ይሄ አየር ስትራይክ የተደረገው ብለህ ስትመጣ አሁን መስፍን ኢንጂነሪንግ ላይ የወጣ ፒክቸሮች አሉ የሆነ አሮጌ ቦቴ ቆርቆሮ ምናምን ነው ፕላኔት ሆቴል ተመታ ተብሎ ወይንም እዛ አካባቢ ፈንጅ ተወረወረ ተብሎ መስታወት ነው የተሰበረው የተማሪ ድንጋይ የሰበረው ነው የሚመስለው እንኳን ቦምብ የተወረወረበት ካሮፕላን ላይ የሚወረወር ቦምብ አስበው ፕላኔት ሆቴል ምን ሊያደርገው እንደሚችል ስለዚህ የአውሮፕላኑ ድብደባ አሁን ከአውትሳይድ ዘ ቦክስ እያሰብኩልን የአውሮፕላኑ ድብደባ ኢትዮጵያ ሊያዘጋጁት ለተፈለጉት አጀንዳ ማስፈጸሚያ ነው ወይ I'm bringing the Hegelian theory ነው ማለት ነው you see you create a problem and you bring the solution as well አየር ኃይሉን ስሩ አብይም ይሁን በሌላ መንገድ ትግራይን እንዲደበደብ ያረጉታል የኢትዮጵያ አየር ኃይል ህዝቡን እየደበደበ ነው እነነ ኮሶቮ የተደረገ ነገር ነው እንደዚህ አይነት ጌም የተደረገ ነገር ነው ዩጎዝላቪያ ላይ አንተ ጉዳዩን ደርቲ ስራውን እንድትሰራ ያረጉና ለዛ ደርቲ ስራ ደግሞ መፍትሄውን ያመጡብሃል they create a problem ስራውን እንድትሰራ ያረጉሃል ለዛ ደግሞ ራሳቸው መፍትሄ ይዘውልህ ይመጣሉ እነዚህ ቅድም ያየናቸው ጽሁፎች ዜና ላይ የወጡት የአየር ድብደባው ከመስፈጸሙ አንድ ሳምንት በፊት ነው አንድ ሳምንትም አይሆንም ኮኔክሽናቸውን ተመልከታቸው ስለዚህ
የአየር ድብደባው ወታደራዊ ስትራቴጂ ነው ወታደራዊ ቤኔፊት ነው ወይ ያለው ነው ምክንያቱም በመቶ ሺህ የሚቆጠር ወታደር አሰልፎ የመጣው ወልዲያ ላይና ደሴ ላይ ነው መደብደብ ያለበት የት ጋር ነው ማጥቃት ያለበት በድሮን እንግዲህ ተመልከት አብይ እነ ደብረ ጽዮን ጫካ ለጫካ ሲሄዱ በድሮን ያያየናቸው ነበር አለ ስለዚህ ልጆችና ምናምን ይዘው ነው ቤተሰቦቻቸው እንዳይጎዱ ብለን ተውናቸው አለ ቤተሰብ ህፃን ልጅና ጫካ የሚወራወረውን ማየት የምትችል አቅም ካለ በመቶ ሺህ የሚቆጠር ወታደር ደሴን ሊወር ሲመጣ እንዴት የማየት አቅም አሰነጣ ወይ ወጡ መቀሌ ደመና አለ ፎግ አለ ምናምን የለም አሁን ክረምቱ አለቀ እኮ ኢትዮጵያ ባለፈው በክረምቱ ሲያሳብቡ ነበር አሁን ክረምቱ አለቀ የአዲስ አበባ ልጆች ትዊተር ሙቀቱ እያሉ እየተቸገሩ ነው ኦሬዲ ሙቀቱ መጥቷል ስለዚህ የአየር ድብደባው በመሬት ላይ ያለውን ሪያሊቲ ለማዘናጋት ነው ወይ ነው ጥያቄ ከተማውን ከመናገር በፊት ያመጣዋትን ጨዋታ ነው አሁን ያመጣት ያለው which is ፈረንጆቹ ስኬፕ ጎት የሚሉት ነገር ነው ግን እነዚህ መንግስት አፓራት ውስጥ ያሉት ሰዎች ቀደም አልስተር ካምቤል ምናምን አመጣውል ህዝብን ለማሸነፍ ሲል አሁን ለምሳሌ ቀደም የሳዳም ነገር አንስተሃል ቶኒ ብሌር ባፍንጫው የደፋው ነገር ምንድነው ዋሸህን ተብሎ ነው አንዱ ሚኒስትር ሄዶ ራሱን ያጠፋበት ኬሊም ዶክተር ኬሊ የሚባለው ራሱን ገደለ ተብሎ ገደሉት ዋናው ምንድነው ያሉት ሳዳም ሁሴን ኬሚካል እንትን አለው እሱ ብቻ አይደለም ለኛ ያሉት ማስ ዲስትራክሽን 10 ሚኒትስ እሱን ኮልስ ልመጣልህ ነው አዎ within half an hour የኛን እስቲ ገባ እነሱ የሚሉት እንግዲህ ዛ ስፔን ያለችውን ነው ስፔንን በ10 ደቂቃ ሊመታብን ይችላል አለቻን the rock የሚሏት የነሱ ግዛት እሷን ሊመታብን እንኳን ይችላልና this is ብሎ ነው መጥቶ ጠበቃ ነው ገባ አማስሎ ሰጣቸው ስፒን አረጋው ጦርነት ከበባቸው ግን መጨረሻ ላይ ምንድነው ያጋጠመው ባፍጢሙ እንዲደፋ ኒው ሌበር የሚባል ተንኮታክቶ የፖለቲካ ስርዓቱ አሁን በቃ እየተጋጋጡ እውነተኛ መልካቸው ይወጣ ይሁዳዎች ላይ ያላቸው ዘረኝነት እነዚህ ሌበሮች እየወጣባቸው አሁን መነሳት ያቀተባቸው በላይ አድርሶታል ያ ውሸት ነው ማውራ ያቺ ውሸት ቶኒ ብሌር የተናገራት ውሸት it cost him a lot እንደገና እንዳይመረጥ አርጎታል ያን ፓርቲ ይሄ መማር ያለብን አዛ ፖለቲካል ፓርቲ መማር ያለብን ነውና አሁን ቀደም የተናገርከው ውሸቶች አሉ አብይ ብዙ ውሸቶችን ዋሽቷል አንደኛው የተናገርከው ውሸት ይሄ ነው ትልቁ ካፓሲቲ ያለው እዛ ላይ አለማረጉና እንደሃዛኝ ሆኖ የማንም የደሃ ልጅ አሁን ተፈናቅሎ ወልዲያ የምትባል ሲቀናላት የነበረው አንድ አይናማ ስቴዲየሟ በመድፍ ተመታ ተብለ ስትሰማና መጥቶት ወልዲያ እነዚህ ስትል ወልዲያ በእነሱ ቁጥጥር ነች እገሌ ከተማ በእነሱ ቁጥጥር ነች ሲባል ያለው ስሜት ስፔሻሊ ዛለው አካባቢ ስሜት እንደው የፈለከው ወርቅ ብታነጥፍለት ሰው ካሁን ወዲህ አያምንህም አሁን እኮ ምናያቸው ቀደም የሚያሳየው ወጣቶች እኮ አሁን እኮ the change of attitude ነገጧት የአዲስ አበባን ህዝብ የሸዋ ድንበር ላይ ከገባን ነው የሚለው ገባ ተራራው ላይ ሆነን በመድፍ ሬንጅ እናገኘዋለን እያለ ነው ያለው ኮምቦልቻን ካለፈ ደብረ ብርሃን ነው የሚገባው እያለ ነው እኮ ያንን አንሪያል ነው ይሄንን ውሸት ነው እኛ ተቆጣጥረናል የምትል ከሆነ እነዚህ አኑት ያልካቸው ነገሮች ቀድመ ማድረግ ነበረበት ሚሊተሪ ስትራይኩ ፕሪኤምፕቲቭ ስትራይክ የምትለው whatever እነሱ ከዚህ በፊት መብረቅ ይያሉ እንት ሲናገሩ የነበረው ለምንድን ነው ለህልውናችን አይደል ያሉት ህልውናው እኮ እሱ እቺን ኢትዮጵያን ኢንታክት ማድረግ ነው እነሱ ሬብለስ የሆኑ ሰዎች ናቸው ለቀንላቸው ወተናል ካሁን ወዲያ እርዳታም ካስፈልጋቸው እዛው በድንበራቸው ይቀመጡ ግን እቺን ድንበር ገፍተው ከመጡ እንታገላቸዋለን ሪፔል እናረጋቸዋለን የሚል ሴንቲሜንት ነበር ይዘው የወጡት ግን ገበሬዎቻቸው ይረሱ ተነጋግረናል ከአባቶቻቸው ጋር ነው ያለው አሁን የዲፌንስ ሚኒስትር
ያረጋውን ሰውዬ አሁን እሱም ላይ ልበጣል ነው አሁን የዲፌንስ ሚኒስተሩን ካረጋው ወዲያ ነው አንድ ትግሬ ስልጣን ካወጣ ወዲያ ነው መምታት የጀመረውና ይሄን ነገር ያው ይሄን ዲሲዥን የወሰደው ሚኒስትሪ ነው ነው ገባ ኮሌክቲቭ ሪስፖንሲቢሊቲውን ሼር ለማድረግ ነው ኬኩን አብረን እንብላለን ነው ይሄ የሂግሊያን የሚሉት ቴሲስ አንቲሲንተሲስ and antithesis የሚሉት ነገር አለ just like you know ነገሮችን ትፈጥራቸዋለህ አንተ ስለ ያንን የፈጠርከውን ችግር ፕሮብሌም ራስ ተፈጥርና አሁን አሜሪካኖች ምንድነው የሚያደርጉት እኔ አሁን ወሪድ የሚያደርገኝ ምንድነው ከነዚህ ዜናዎች ጋር ስትመለከታቸው ለኢትዮጵያ የሚያስፈልጋት እንደዚህ አይነት ሶሉሽን ነው ይሄን ጦርነቱን ማቆም አለብን ዩሮፒያን ዩኒየን 2 ሳምንት የሰጠው ግዴት ላይ ነው አብይ በዚህ ውስጥ ወይ ጨዋታው ገብቶት እየተጫወተ ነው ወይ ጨዋታው ሳይገባው እየተጫወተ ነው ሚኒስትሮቹ ራሳቸው ቢትሬድ ሊያደርጉት ይችላሉ እሺ እና ሄደህ መቀሌን ስትመታ የመታው ይሄን ያህል ወታደራዊ ሲግኒፊካንስ ነው ወይ ያ የጨሰ ነገር አለ ስለዚህ ለእንደሆነ አዲስ አበባ ያኔ ኤርትራኖች ገብተው ያ የቦምብ ክምችት ሲፈነዳ የነበረው በስንት ኪሎ ሜትር ርቀት ነው ሄደው የመሳሪያ ግምጃ ቤት ስትመታ የዛን ያህል ፍንዳታ ነው ያለው ማን ነው የት ነው ሊባኖስ ነው የኬሚካል ፋብሪካ የፈነዳው ጊዜ የነበረው ዲቫስቴሽን ተመልከት የፔትሮል ክምችት ነው የመቱት ፔትሮል እኮ ነው መምታት የፈለጉትና ፔትሮል ነው የመቱት ያ ደግሞ የምታየው የፔትሮል ጭስ ነው እዛ ጋም ደግሞ እሳቱ ያቃጠላቸው ባዶ እንትኖች አይተናል ዝገት ያልከው እሳት የበላቸው ናቸው ፈንጁ ያቃጠላቸው ቦቴዎቹ እና እዛ ቦቴ እንደነበር ነው የገባኝ እዛ ውስጥ ቦቴ ያው የመስፍን ኢንጂነሪንግ ነው ይሄ መስፍን ኢንጂነሪንግ አንደኛው ስራው እኮ የቦቴ መኪና መስራት እኮ ነው ቦቴ የሚሰራሉ አዎ የመስፍን ኢንጂነሪንግ ይሄ መኪና መገጣጠም አይደለ ይሄ ቦቴውን እንትኑን ታንከሩን ያመጡና ዛርገው ምናምን አብዛኛው አዲስ አበባ ላይ ኢትዮጵያ ላይ የሚንቀሳቀሱ መኪኖች እነሱ ናቸው የሚሰሯቸው ማለት ኢንጂኑ ዋናው ሳይሆን ያው መገጣጠሙ ነው ትሬንታ ኳትሮ የምትለው መኪና አንድ አይነት እሳት አያመጣም ቦል ኦፍ ፋየርስ እኮ ታይቷል ቦል ኦፍ ፋየርስ አለ ስለ ቦምብ ነው የታጠቀው ነገር ሊኖር ይችላል ከፔትሮል ጋር የተያዘ ነው የምልህ ግን ፔትሮልም እኮ ዌፐን እኮ ዋር ዌፐን ነው ጥለውላችሁ ወጥተዋል እኮ ከዚህ ቀደም በስንት መቶ በሚሊዮን የሚቆጠር ሊትር እኮ ጥለው ወጥተዋል እነዚህ ሰዎች እንዴ ዴፖ ጥለው ወጥተው የለ እንዴ እሱን እኮ ነው የመሳሪያ ዴፖ አዎ እና በአሁኑ ሰዓት ለምንድን ነው መደብደቡ ያስፈልገው ቅድም ያልኩ ነገር ነው አሁን ለምሳሌ ዛሬ የወታደር ትሬኒንግ ሴንተር ነው እንትን ያሉት ወታደር ትሬኒንግ ሴንተር ሲጀመር ይሄን ያህል ትልቅ መሳሪያ ግምጃ ቤት የምትይዝበት ነገር የለም ወታደሮቹን ካልመታቸው በስተቀር የሚሰለጡኑትን ካልመታ በስተቀር ማለት ነውና ኤኒዌይ ለኔ በሁለት አይነት መንገድ ነው ላስብ የፈለኩት ምንድነው ይሄ ነገር ሆን ተብሎ ልክ እንደ ሃውዜኑ አይነት ነገር ሴናሪዮ ለስተለ አሁን በአብይ ሳይድ እንስራና ወይንም በአሜሪካኖች ሃውዜንን እነሱ ፈጠሩት ቲፒኤልፎች ነው የሚባለው እነሱ ፈጠሩት ለኢንተርናሽናል ሚዲያ እንዲሆን እና ያሱበር ይሄ ቴሌቪዥን ቀርጸው ላኩ በካሜራ ያ ነገር ኢንተርናሽናል ይወጣ ያለምንም ፖሊሲ ሜከሮችን ማለት ነው አውሮፓ ያሉትን ፖሊሲን ሉክ እንዲያየንማ በአውሮፕላን ህዝብ ገበያ እየተገላለ ለነዚህ ሰዎች መርዳት አለብን ፉል ዲፕሎማቲክ ፋይናንሻል ሚሊተሪ ባኪንግ መስጠት አለብን ብለው በዛ ገቡበት ማለት ነው ይሲ እነሱ ለራሳቸው የተሰራው እሱ እኔ እንደማውቀው ሞር የትግራይን ህዝብ ወደነሱ ለማድረግ የተሰራ ነገር ነው የሚሉት ነው እሱ ብቻ አይደለም እሱ አንደኛው ፓርት ነው ሁለተኛው ለምሳሌ እኚህ አውስትራሊያ ያሉት የድሮ የነሱ አባል የነበሩ ሰው የሚናገሩት ነገር አለ ገብረመድህን ማን ናቸው አራይ ነው ማንም ገብረመድህን የተናገሩት ነገር አለ እንግዲህ ማን ይናገር የነበረ ነው ጉዳዩና ማን ያርዳ የከበረ ነውና ከሳቸው በላይ መናገር አንችልም እሳቸው ያሉት ምንድነው ኢሚዲየትሊ ያ ድብደባ ካለቀ በኋላ ቪዲዮዎቹ ተሰብስበው የሄዱት ለሲኤንኤን ነው ያ ማለት ኢንተርናሽናል ኮሚኒቲውን ሞቢላይዝ ለማድረግ ነው ሁለት ቦታ ጥቅም አለው አንደኛ ህዝቡ አልዋጋ ብሎ ስለነበረ አንዋጋም ስላለ ህዝቡን ማስቆጣትና ማስወጣት ነው ሁለተኛ ደግሞ ኢንተርናሽናል ኮሚኒቲውን
የነሱን ዲፕሎማት ሁለት ቦታ ተጠቅመውበታል የሚባል ነገር አለ። ይሄ ነገር በፖለቲካል ሳይንስ ላይ የተጻፈ ነገር ነው። ምንድነው አሁንም ትግራይ ላይ ድብድብ በአውሮፕላን መሬት ላይ የሚደረገው ነገር ሊታይ አልቻለም። ስለዚህ አሁን ኦብቪየስ የሆነው ኢንተርናሽናል ዜናውን ብትመለከተው በየጊዜው በአውሮፕላን ተደበደበ ነው። ዋት ኔክስት? ትምህርት ቤት ላይ ቦምብ ሊጥሉ ነው፣ ሆስፒታል ላይ ቦምብ ሊጥሉ ነው። እና ቅድም ያልከው ነገር አለ። ስራ ፈቷን አሜሪካን ጀስቲፋይ ለማድረግ ኢንተርፍራንሱን ወደ ኢትዮጵያ የመግባት ወይንም ኢትዮጵያን የመከፋፈል ጉዳይ ላይ ጀስቲፋይ የማድረጊያ መንገድ ነው የሚሆነው ማለት ነው። እና የቦምብ ድብደባውን እኔ ጤናማ ነው ብዬ አልመለከተው። ሚሊተሪም ይሄን ሲግኒፊካንት ነው ብዬ አልመለከተው። ምክንያቱም መዋጋት ያለባቸው እነዚህ የፋኖ ታጋዮች መሬት ላይ ያሉ ታጋዮች እነሱን ከጀርባ ከመምታት እነሱን አትታጠቁ ከማለት አለኮ ልጁ ባዙቃና ምንድነው መትረየስና ዲሽቃ መሳሪያ ግምጃ ቤት ውስጥ አለ። ስጡን፣ እሱን እኛን በቃለን። ጦርነቱን በትክክል ጀኒውሊ ማሸነፍ ከፈለግ ልዋጋልህ እኮ የሚል ሰው ነው። ያው ጠቅላይ ሚኒስትሩ ምን ብሎ ነበር? ወጣቱ መከላከያ አልገባም ብሎ ተብሎ አንድ ሰሞን ተቀውጦ ነበር። አዳነች ሁሉ ወጣቱ ግባ እያለች ሲንግል የለቀቀችበት ጊዜ ነበር። ይሲ እኔ ወዳታለሁ አዳኑዬን አበቤን። እሷ ኮምፕሊትሊ በቃ አዲስ አበባ ሆናለች። ቅድም ሲሰድባቸው የነበረው ሰው 500 ካሪ ላሳረክሽን ከሰጣችኝ እኔ አምባሳደሩ እዚህ ያሉትን ኢንተርቪው ሲያደርጋቸው እኮ ሸርደድ አድርገውኛል። እንደው እድል መቼስ ቢሳካልህ አሉኝ። እንደማይሳካልህ አውቃለሁ አይነት ነገር ነው። ቢሳካልህ እኮ ኢትዮጵያ ቤት መስራት ምናምን ብለው ነው የሸረደዱኝ። አንድ ቀን ኢንተርቪው ሲያደርጋቸው እዚህ ሀገር ያሉትን አይሳካልኝ የነሱን ደሮታ ምናምን እዛው ገደል ይክተቱት። እኔ አልፈልገውም። ከአንድ ሰዓት በፊት የወጣውን ዜና አሁንም ልክልሃለሁ። Ethiopia Tigray military trucks carrying artillery fighter sighted in Amhara and Afar region. በአውሮፕላን መመታት ያለበት እነዚህ ሚሊተሪ ትራኮች ወደ አፋር ሪጅን እና ወደ አማራ ሪጅን የሚመጡት ናቸው ወይንስ? ይኸውልህ ሚሊተሪ ትራክስ እንደው ሼር ላድርግልህ ይሄንን ነገር አብረን ነው ከዛው ዜና ነው። እስቲ ሼር ጎዲ ማልጎዲ ሼር ጎዲ ነው። እሺ ግድ የለም አንተ ባይሊንጓል አይደለህም አንተ። ሼር ጎዲ አበይ ጎዲ የት አለ ታዲያ? ቆይ ላመጣልህ ነው ይሆና ሴንድ የላኩልህንስ አየኸው? ስለ ዩራኒየሙ አላየሁትም። እና ያወራን ስለሆነ አያዋለሁ። ኒውዮርክ እንትን ላይ አውጥተውታል። አልመጣም እስካሁን። ይመጣል። ሪፍሬሽ አድርገው። ቤት ነው የላከው። በወልቃይት ነው የመጣው መሆን አለበት። ናይ ወልቃይት ልከው ነው። ኦኬ ማን ነው? አፍሪካን ኒውስ ማን ነው? ከአንድ ሰዓት በፊት ነው የወጣው። እንግዲህ እስኪ ቆይ in a sense fair game ነው የምንፈልገው ከሆነ why would be necessary for these guys, for the players ትግራይ ላይ ያሉት ኦሮሚያም ላይ ላሉት እነዚህ ክላውንስ ምንድነው ለነሱ ይሄንን ህዝብ እሳት ውስጥ መጨመር፣ አነሰሪ ጦርነት ውስጥ መክተት? ለምንድነውስ የረፈደው ፒስ ኢኒሺዬቲቭ? ለምንድነው አሁን ሞዴል ያምን ትላንትና ቢሆን ነው ጥሩ ነበር። ለምንድነው አሁን ያልሆነው? ወይም ቅድም ለምንድነው ነገ ይሆናል ተብሎ ፕላን የማይሰጠው? you know why is it የተናገሩ እኮ ነው የተሽኮረመሙ። by the way ጌታቸውም ሲሽኮረመም እኮ ታዋለ when it comes to negotiation አብይም እኮ የተሽኮረመመ ነው ያለው። ግን እውነት እነዚህ ሰዎች በዚህ ጉዳይ ላይ አብረው ይኖራሉ ስትል ምን አይነዋት አይቻለሁ። የደርግን ባለስልጣኖች ከስልጣን ወጥተው ከቲፒኤልኤፍ ሰዎች ጋር ሲሞዳሞዱ አይቻለሁ። እነለገሳ አስፋው ደላላ ሆነው ህይወታቸውን እንደገና በትግራይ መሪዎች ወንበዴዎች
የተባሉ እነዚህ እናት ጡት ነካሾች አገር ጡት ቆራጦች ሲለው ጥሩምባውን ሲነፋባቸው የነበሩ ሰዎች ስር ሲሰራ በስተርጅና ከስር ቤት ከተፈታ ወዲያ ኖሮ ሞቷል እኮ እዛ ላይ ለገሰ አስፋው ነው ማለት አሁን ቅድም ስታወነሳ የነበረው ሃውዜን it was on his watch ልክ ነው አሁን ሃውዜን ማን ይለኛል ለማንም ትግሬ የተነሳ ሃውዜን ላይ ስራ የሰራውን ሰውዬ እንኳን አደባባይ ተሰቅሎ ማየት አልፈለጉም ነበር ከዛ እንግዲህ እኔ አሁን አብረው ነው የሰሩት thank you very much አሁንም ነገ ጧት ይሄን ነው ማለት ይሄን የሚያረጉት ስልጣን ምናምን ብለው ከዛ በኋላ ኢሱና አዲሱ የትግራይ ፕሬዝዳንት እንዲሁም ጠቅላይ ሚኒስትራችን ዛሬ በሱዳን ተሰብስበው ራት በሉ ምናምን መባሉ አይቀርም ወደፊት ሰላም ወረደ ምናምን የተባለ ማረጋቸው አይቀርም ወደፊት እንግዲህ ግማሹ የኦሮሚያ መሪ ሊሆን ይችላል ግማሹ የአባይ ትግራይ መሪ ሊሆን ይችላል somehow አትድረስብኝ በዚህ ምናምን ብለው ኔጎሺየት የሚደራረጉት ነገር ካለ በቁማር ቀደም ልጆቹ የሚናገሩት ወጣቶቹ ቀደም የተናገሩትን ያሰማው ቁማር ነው የምንጫወትባቸው ብሎ እኮ ነግሮናል ጌርስተው ይሄ ኦሮሚያው ፕሬዝዳንት ያኔ አምልጦ የተወጣ ይባልና የፖለቲካው ጥልፍልፍነት አለ አሁን ለምሳሌ አሁን እነ ቲፒኤልኤፎችነት እነዚህ አሁን ቀደም ያልካቸው ሰዎች አሁን የግብጽ ምጅ ይኖራል በረጅሙ በሱዳን በኩል አድርገውና ግብጾች ጦርነቱ እንዲቀጥል ይፈልጋሉ ይሲ እና አይዟችሁ ባይ ገንዘብ መስጠት መሳሪያ መስጠት የመሳሰሉት ነገር አለ የአሜሪካኖችም እዚህ ጋር አጀንዳ አለ አየህ አሁን ቀደም ያለው ልጅ ቀደም የተናገረው ሁለት ሞኝ ህዝቦች ያለው ነገር በጣም ገዢ የሆነ ሐሳብ ነገር ነው ሁለት ሞኝ የሆኑ ህዝቦች ነው ያባሉ ነው ያሉት አየህ የነሱን አጀንዳ ለማስፈጸም ነው በዚህም በኩል ደግሞ አብይም ራሱ የራሱ ኮምፕሌክስ የሆነ ብዙ ዳይናሚዞች አሉ አንድ ነጥብ ብቻ ብለህ ባይነሪ ምትለው አይነት ነገር አይደለም ሚስ ኮምፕሌክስ ኔቸር ነው ያለው ምክንያቱም አብይ የራሱን ስልጣን የሚጫወትበት አለ የራሱን ስልጣን ለማጫወት ይሄ እንትን ምንድነው የሚባለው አሻንጉሊት የምትጫወትበት የለም በዚህ በኩል ባዴንን ይዛል በዚህ በኩል የትግራይ ቲፒኤል የትግራይ ብልጽግና የሚላቸውን ይዛል በዚህ በኩል ኦሮሞዎችን ይዛል በዚህ በኩልና በሚፈልጋቸው መንገድ ነው የሚጫወተው እሱ ራሱ ሳብጀክቱ ዛት ነው እሱ ራሱ የፖለቲካው ቪክቲም ነው የሚሆነው ካላወቀው ያቋልን በያል ገምት ለምሳሌ አሁን እንደው በጣም ጤናማ በሆነ አይምሮ መቀሌን ስትደበድብ ኢንተርናሽናል ኮሚኒቲው ከተወሰነ ጊዜ በኋላ እርምጃ እንደሚወስድብህ ማወቅ አለበት በሳዳም በሊቢያ ላይ ተደርጓል በሳዳም ላይ ተደርጓል በዩጎዝላቪያ ላይ ተደርጓል ለምሳሌ ኢትዮጵያ ላይ አሁን ለምሳሌ ሃውዜን ምናምን ይያለን ወደ ኋላ ከመንሄድ ሻቢያን መታለች አሁን ትግራይ ገባ አንድ ከተማን አስመራን መታለች ትላንትና ማለት ነው within the last year በሚሳኤል ካንዴም ሁለቴ ምናምን ሁለተኛ within the last 20 years ከኤርትራ ጋር በመነበረው ፍጥጫ ካንዴም ሁለቴም ሶስቴ ሶርቲ ገብቶ አሁን እነዚህ ሳዋ የሚባለው ቦታ ላይ እንዲህ ዲዛስተር አድርጋለች ግን ሲሪየስ የሆነ ሪፐርኩሽን አላገኘችም ኢትዮጵያ as a state እና I think they're going to overlook ነው ብዬ ነው የማስበው እነዚህ ሰዎች አሁን ያሉትን ድብደባዎቹን ምናምኖቹን they're going to overlook which unjustifiable ነው አሁን የትግራይ ኃይሎች እንዳልከው ቀደም ታንክ ይዘው እየጎተቱ ከተማ እየደመሰሱ ሲሄዱ እየታየ ነው ምንም ሊያደርጉ አልቻሉም የትግራይን ሰዎች እንትን ብለው እንትን አላሉም ይሄን ደግሞ አሁን ሪታሌት ነው የሚያደርገው ሲባል ዩዥዋሊ እንደ እስራኤል ዝም ላይሉ ይችላሉ እስራኤል ያረጋችሁን አይታል እንደ ላስት እስራኤል አበጀሽ ነው የሚሏት አሜሪካ ለተኛው ስልጣን ሊያባረሩት ሲል ነው እንግዲህ ሁሉ ቲያትር ያመጣው በቃ ሊወጣ ሊያባረሩት ሲል የሰራው ስራ እቺን ስትራይክ ምናምን አድርጎ በጥብጥ ነው ያደረገው ግን ምን አሉት ምንም ኢነሰንስ አቁሙ በቃ መቆም አለበት የሚል ነገር ነው እንጂ መተንኛ ፍላይ ዞኑ ላይ እንትናረጋለን እስራኤልማ አይባልም ነው ግን አፍሪካም ላይ እነዚህን የማያረጉባቸው ነገሮች ሊኖሩ ይችላሉ ብዬ ነው ማስበው አሜሪካኖች ሌሎቹ ቅድም እንዳልኩ ያስባሉ
ሌሎች አንተም ጨምረ ያስባሉ ግን ሌሎቹ የማያረጉበት ነገር ምን መሰለ ፊዚቢሊቲ የለም ምንድነው what would they get from ትግራይ አሁን ያልከውን ነገር ከመጣኮ ኢትዮጵያን ከዚህ በፊትም ነግሬ ያለው ኢትዮጵያ the state of ኢትዮጵያ የቀብድ አገር ነች በቀብድ የተያዘች አሴት ነች ያንን ኮንትሮል ሊያረግላቸው የሚችል ራሳቸውን የመሰለ ኃይል ካላረጉ አብይ is their best candidate መሆን ነበረበት he is liberal he is a protestant christian እንግዲህ ቲክቶክ ነው ማለት he was handmade እንደሚሉት ደሞኛ የሪፐብሊካኑ ሴኔተር እንደሚሉት ደሞ he is our man in East Africa ብለው ነው እንትን የሚሉት ትልቁን ሆኖ ሮግ ስቴት እንኳን አባብሎ አምጥቶ ከኛ ጋር አስታርቆልናል ብለው ነው ቲክ የሚያርጉት የትግራይ ሰዎችን ምን አይነት I'm talking about የትግራይ ፖለቲካል ፊገሮችን ምን አይነት እንትን አላቸው trustworthiness አላቸው ለምሳሌ አሁን እዚህ ላይ መጠንቀቅ ያለብን ምንድነው በኢትዮጵያ ፖለቲካ ውስጥ ፕሌየሮቹ እነማን ናቸው even within America ብትወስዳቸው ሪፐብሊካን እና ዴሞክራቶች የየራሳቸው ፕሌይ አላቸው ከዛ በኋላ እነዚህ ሂድን የገቨርንመንት ፎርሶች ኮርፖሬተሮች የራሳቸው ፕሌየር አላቸው በኢትዮጵያ ላይ የፋይናንሻል ኢንተረስት ያላቸው ቀብድ ሀገር የምትለው እነሱ ሌላ ፕሌየሮች ናቸው ግብጾች ራሳቸው ፕሌየሮች ናቸው አረቦች በአንድ በኩል ፕሌየሮች ናቸው አሁን በዚህ ፕሌየር ላይ የትኛው ሰው ነው አፐር ሃንድ ያለው አሁን ራሽናል ጤናማ የሆነ አይምሮ ያለው ሰው አሜሪካ መያዝ የነበረባት አብይን ነው አንደኛ ሴንትራል ፓወሩን ያዘው እሱ ነው የኢትዮጵያን ያዘው ሁለተኛ ሳም ሪዝንም በጣም ኤሌመንቱም ሪሞትም ቢሆንም ዩናይቲንግ ኤሌመንት ያለው እሱ ነው እስካሁን ባለ ፖለቲካል አሰላለፍ ነው አባይን ያለው እሱ ነው ስለዚህ ለአሜሪካን ፖለቲካል ኢንተረስት ከተፈለገ እሱ ነው መያዝ ያለባቸው ቻይናዎችንም ማባረር ካለባቸው ሶቪየቶችንም ማባረር ካለባቸው ሌሎችንም ማባረር ካለባቸው ነው ግን ይሄ ጤናማ ከሆነ ነው አሁን ይሄ የሚወሰነው በምንድነው በአብይና በአሜሪካ መካከል ፕራይቬትሊ እኛ በማናቀው በሚያረጉት ንግግር ነው you see አሁን እንዲህ አርግልን የሚባለው በውስጥ የሚደረግ ንግግር ላይ ነው አሜሪካኖች አጌንስት አብይ መሄዳቸው የሚያሳይ ፕራይቬትሊ ያላቸው ንግግር ሁለቱን የማያጣጥም ሆነ ማለት ነው አይጣጣም ማለት ነው ለምሳሌ አንደኛው አውሮፓኖቹ ሳውን ተሰብስበው የተከፋፈሉበት ጉዳይ ሳውን በቀደም ላይ አውሮፓኖቹ ከቀደም የነገርኩ ነገር ነው ቀደም የነገርኩ ይሄ ሪፍኪን ነው የሚባለው ሰውየው ማልከም ሪፍኪን ያ እሱ በነበረበት ቦታ ነው ስብሰባ የነበረውና which is very interesting debate ነበርና ዩሮፒያኖቹ ወሪድ የሚያረጋቸው ሌላም አንድ ነገር እዛ ላይ ተነሳው ከፖላንድ ሚሊተሪ አታሼ የተነሳ ጥያቄ የተነሳ አስተያየት አለ ምንድነው ያለው አታሼው የራሽያኖች አሁን ያዙት ጦርነት በአውሮፓ ላይ ማለት ነው ይሄ ኒውክሌር መርተኮስ ምናምን አይደለም ማለት ብዙ አገሮችን ቪዛ ሪስትሪክሽን አንስተዋል you can go to Russia ያለ ቪዛ ማለት ነው ከዛ በኋላ ምንድነው የሚያደርጉት ያንን ህዝብ ወዴት ነው የሚልኩት አለ ወደ ፖላንድ ነው የሚልኩት አለ ስቴት ስፖንሰርድ ኢሚግሬሽን ማለት ነው በፖላንድ በኩል ይመጡና አለ በሙሉ የሚጠይቅና አለ ጀርመኒ ነው አለ ይሄ ቃል በቃል የሰማው ነው ከዚህ ሰውዬ ላይ አውሮፓያኖቹ በዚህ በኢንተርናሽናል ኢሚግሬሽን ፕሬሸር ውስጥ ናቸው ያሉት የኢሚግሬሽኑ በወጣ ቁጥር በአውሮፓ ላይ የሚመጣው ተጽዕኖ የታወቀ ነው ያው እዚህ ስላለ ሃውሲንግ አለ ኤዱኬሽን አለ ሄልዝ አለ ኤቭሪቲንግ ምክንያቱም ፕሮቫይደር ነው በመንግስት ነው ስለዚህ አውሮፓያኖቹ ይሄንን ፕሮቴክት ማድረግ ይፈልጋሉ ስለዚህ የትግራይን ጦርነት እንዲቆም የሚፈልጉበት አንደኛው ምክንያቱ ይሄ ነው ኢሚግሬሽን ጉዳይ ማለት ነው ለምሳሌ ጦርነቱ በጣም ኢንተንሲፋይ ቢሆንና 300,000-400,000 ሰው ከትግራይ ተፈናቅሎ ወደ ሱዳን ቢገባ ብዙ ትግራያኖች በአውሮፓም በአሜሪካም የሚኖሩ ዘመዳሞች ስለሆኑ ዘመድ ስላላቸው ዘመዶቻቸውን አንጥልን ማለታቸው አይቀርም ፕሬሸሩ በጣም ከፍተኛ ነው
ይሄ ነው የነሱ አጀንዳ ይሲ አሜሪካ ደግሞ የአውሮፓኖችን አጀንዳ ሳማው ትደግፋለች የብሪተንን ኮንሰርን ትደግፋለች በፖሊሲ መረዳዳት ስላለባቸው ማለት ነው ይሄ ፖለቲካል ሲቹዌሽን አለ ስለዚህ ነው ይሄን ጦርነት እንዲቆሙ ተቀደመም ተነጋግረናል ትግሮችን ቲፒኤልኤፍን በመውደድ ቲፒኤልኤፍን በማፍቀር በቲፒኤል ላይ በሚደርስ አስተልኝ ተመልካቾቻችን ዛሬ የምንጫወተው አዳዲስ መረጃዎችንም የምንሰበስበው በሳይበር ሴኩሪቲ አዌርነስ ላይ ነው እንግዳ አሉኝ እንግዲህ ወደ ቃለ መጠየቁ እንገባለን በመጀመሪያ እንግዳችን ጥያቄን ወይም ጥሬን አክብረህ እዚህ ስለተገኘ እና ለመወያየትም ፈቃደኛ ስለሆንክ ከልብ አመሰግናለሁ እሺ እኔም በእውነቱ ከልብ ያመሰግናለሁ በክብር ጥሪ ስለተደረገልኝ እሺ እንግዲህ ወደ ውይይታችን ከመግባታችን በፊት ራስህን ለተመልካቾቻችን ብታስተዋውቅልን ስምህን የትምህርት የሥራ ልምድህን በመቀጠልም በዚህ በሳይበር ደህንነት ሙያ ላይ ያሉህን ዕውቀቶች ብትዘረዝርልን አመሰግናለሁ በጣም ጥሩ ስሜ እንግዲህ መኮንን ተፈሪ ይባላል ከሀገሬ ከወጣው በለንደን ከተማ በዩኬ ውስጥ መኖር ከጀመርኩ ወደ 30 አመት ሆኖኛል የትምህርት ደረጃዬም እስከ 3ኛ ደረጃ ዲግሪን እዚሁ በተለያዩ የዩኬ የታወቁ ዩኒቨርሲቲ ውስጥ ተምሬያለሁ በአሁኑም ሰዓት የፖስት ዶክትሬት ዲግሪን በኢምፓክት ኤአይ ሳይበር ሴኩሪቲ ላይ እየሰራው ነው ዩኤስኤ በሚገኝ የፌርፋክስ ኢንስቲትዩሽን ውስጥ እንግዲህ ይሄ ወደ ሳይበር ሴኩሪቲ የገባሁት የትምህርት ባክግራውንዴ በሙሉ ላለፉት 20 ምናምን አመታቶች በአይቲ ሙያ ላይ የተመረኮዙ ናቸው ያው እንደምታውቀው አይቲ